ይህ የአዲስ 1879 የታሪክ ማስታወሻ ነው። ልጄ እንደኩዮቹ ተምሮ እንዲመጣልኝ ፈልጋለሁ። እባካችሁ ያላባት ያሳደጉት ልጃቸው ከትምርት ቤት ቀርቶ ከብት ጠባቂ መሆኑን አልወደዱትም። እየተማረ ከብቶቹን መጠበቅ ይችላል በማለት በአቅራቢያቸው ወደሚገኝ ትምርት ቤት አመሩ። ወደ ትምርት ቤቱ ሄደው ልጃቸውን ማስተማር እንደሚፈልጉ ተናገሩ። ችግር የለም ይማር በወርግን ሁለት ብር ይከፍላሉ ሲባሉ ደነገጡ። ሁለት ብር ለወይዘሮ ሞቲ ብዙ ብር ነው። ወደ ቤታቸው መጥተው አሰቡበት። በሁለት ብር እጦት ልጃቸው ትምርት ቤት ሳይሄድ ሊቀርባቸው መሆኑን ተረዱ። በማግስቱ ወደ ትምርት ቤቱ ሄደው እኔ ምስኪን ነኝ የትምርት ቤት ዮርክ ፍያ የሚሆን ሁለት ብር ማግኘት አልችልም ብለው ተናገሩ። በዚህ አላበቁም። ልጄ እንደኩዮቹ ተምሮ እንዲመጣልኝ ፈልጋለሁ። እባካችሁ አንድ ብር አድርጉልኝና ልጄ ይማር ብለው ትምርት ቤቱን ሐላፊዎች ጠየቁ። የወይዘሮ ሞቲን ለማን የተረዱ ሐላፊዎቹ ተመካከሩ። ልጃቸው ትምርት እንዲማር የሚያደርጉት ፍላጎት የተለየ በመሆኑ ልጃቸው እንዲማር ፈቀዱላቸው። ደስታቸው ወደራጣ። መቀነታቸውን ፈተው የተጠቀለለችውን አንድ ብር ለልጃቸው ከፍለው ወደ ቤት ሄዱ። በማግስቱ ልጃቸው ከፊደል ገበታ ጋር ተዋወቀ። በጉብዝናው ትምርት ቤቱ አደነቀው። ልጃቸውን የማሳደግ የማስተማር ኃላፊነት የወደቀባቸው ወይዘሮ ሞቲ ስለ ልጃቸው ጉብዝና ከአስተማሪዎች ሲነገራቸው ደስ አላቸው። ልጃቸውም እያኮራቸው መጣ። ከአንደኛ ክፍል ጀምሮ አመርቂ ውጤቶችን እያገኘ የመጣው ወጣቱ ተማሪ ኮሌጅ ገባ። ከጅማ የእርሻ ቴክኒክ ትምህርት ቤት በከፍተኛ ማዕረግ ተመረቀ። ሐራማያ መካና አምሮ ገብቶ ዲግሪውን ያዘ። ባህርማዶ ተሻግሮ የሊቅነት ማዕረጉን አገኘ። ተመራማሪ ሆነ። ከሰባ በላይ ለሆኑ ሀገር አቀፍና ዓለም አቀፍ ድርጅቶች አማካሪ ሆነ። በማሽላ ላይ ባደረገው ከፍተኛ ምርምር ዓለም አቀፍ ሽልማቶችን አገኘ። ጥገኛ አረምን መቋቋም የሚችሉ ዝርያዎችን ለማዳቀል ለሚሰሩት ምርምር 5 ሚሊዮን ዶላር ተሸልሟል። ይህ ታሪክ ዓለም ያደነቃቸው በእናታቸው ጥረት ዛሬ ለአንቱታ የበቁት የሊቀ ጠበብት ወይም በእንግሊዛፍ የፕሮፌሰር ገቢሳ እጀታ ታሪክ ነው። ውድ የአዲስ 1879 አድማጮች፣ በትምህርት ድህነትን ማሸነፍ ይቻላል። ጠግሮ በመማር ለሀገር ባለውለታ መሆንም ይቻላል። መማርና ወረቀቱን ብቻውን መያዝ ሳይሆን ለሀገር ለወገን የሚጠቅም ሥራ መሥራት፣ ባህልን ለዓለም ማስተዋወቅ፣ ታሪክን እውነቱን መናገር እንጂ ነገሮችን እያጣመሙ ማቅረብ ከተማረ አይጠበቅምና ተማሩ ለመባል ዕውቀትን በትክክለኛ ቦታ እንጠቀምበት። ይህንንም አመቻጣ ነው የተማርነው ሀገርን ወገንን ልናገለግል እንጂ የተማርኩበትን ትምህርት ልናገር ወይም ደግሞ ጀብደኝነቴን ልናገር አይደለም፣ የወገኔን ችግር ልቀርፍ ነው የተማርኩት ማለታችሁን ገምተን አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን፣ ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንኡ፣ ሁሉን ፈትኑ መልካሙን የሚያዙ። አዲስ 1879